እንደዚሁ እንቀላለጣለን ከጠቅላይ ሚኒስትሩ ጀምሮ ሻሸመኔ ሲባል ባንቴ ነው ባንቴና ኮኔክት ምትደራረጉት ይላል ባንቴ ግዜ ከየትም ከየትም ወደ ምስጋና ያለሱ ይሁን ለኛን ተርፈልኝ ለዚች ሰዓት ደረስኩ መለስና ነው ያደግነው ጎረቤት ሆነን በአጥር ብቻ ነው እንለያየው ሹልክ ብዬ የማናጋ አምባሻ በልቼ ምርጥ አምባሻ አለ ወላጅ አጥ ብቻ ነው እኛ ያሳደገን ህዝብ ነው ያሳደገን እለቱ እሁድ ነበር የወርሃ መጋቢት የመጀመሪያው ቀን 2011 ዓመተ ምህረት ይህ ቀን የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ 8 አውሮፕላን ወደ ናይሮቢ ለመጓዝ በተነሳበት በደቂቃዎች ውስጥ ከአዲስ አበባ በ40 ኪሎ ሜትሮች አካባቢ ርቀት ላይ ከመትገኘው ቱሉ ፈራ ሜዳ ላይ ይወደቀበትና የብዙዎች ህይወት ያለፈበት አሳዛኝ ቀን በዚህ ዕለት የጉዞ ትኬት ተቆርጦለት በኬንያ የኢትዮጵያ አምባሳደር ሆኖ ስራውን ለመከወን ወደ ናይሮቢ ተጓዥ የነበረው አምባሳደር መለስ ዓለም ወላጅናቱን አልተሰናበተምና ይህንን ጉዞ ሰረዘ እናቱንም ለመሰናበት ወደ ትውልድ ሀገሩ ሻሸመኔ ያቀና በፈጣሪ ጥበቃ ከዚህ አስከፊ አደጋም ተረፈ ታዲያ አምባሳደር መለስ ዓለም የኬንያ ኃላፊነቱን አጠናቆ ወደ ኢትዮጵያ ሲመለስ ያኔ እንኳን አተረፈ ብለን ለመሰባሰብ እድል አላገኘንም ያሉት አብሮ አደጎቹና መምህራኖቹ ትላንት ምሽት እንኳን ደህና መጣ ሲሉ ፍቅራቸውን ገልጸውለታል። በዝግጅቱ ላይ ወላጅናቱ ወይዘሮ መና ለምለም ልጃቸው ከሞት የተረፈበትን አጋጣሚ ሲያስቡ የሚሰማቸውን ተናግረዋል። የመጀመሪያው 9 ወር ተሸክሞ ከመውለድ ከማሳደግ አልፎ ሁለተኛ ነፍስን ደግሞ ከመስጠት የአምባሳደር መለስ ዓለም እናትን ወይዘሮ መና ለምለምን እንደው ስለላጅ ልጃቸው የሚሉን ከዛ ደግሞ ቅድም ያነሳናትን አጋጣሚ የተወሰነ ቢነግሩንም ደስ ይለኛል። እንደምን ዋላችሁ? እንኳን አብረው ለመገናኘት እግዚአብሔር አበቃን። የመጨረሻ ለልጅ ብዙ መናገርቻችሁ ግን ልጄ ከዛ እንደተበተለኝ በጣም ደስታውን አልቻልኩትም። እያደረ የዋለ ነበረ ሚዘገንነኝ እየተረሰው ማለት ነበረ። ግን ክብር ምስጋና ለሱ ይሁን ልጄን ተርፎልኝ ለዚች ሰዓት ደረስኩ። እናንተም ደግሞ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እንደ አሸዋ እንደ ጤፍ ያብዛልኝ፣ ጤናውን ይስጥልኝ፣ እድሜውን ይስጥልኝ። ክብሩ አከበራችሁኝ፣ አኮራችሁኝ። በጣም አመሰግናለሁ። ንግግር ስለማልችል ነው። ከዚህ በላይ ምን አለ? ትልቁን ንግግር አድርገዋል። እድሜና ጤና ይስጥልን። ፕሮፌሰር ብሩክ ላምጲሶም ከልጅነት ትውስታቸው ጨልፈው አጋርተዋል። በመድረኩ ላይ የብዙዎች አባትና መምህር የሆኑት ሙላቱ ገብሬና የሃይማኖት አባቶች የዝግጅቱ አስተባባሪዎች ንግግር አድርገዋል። ለዝግጅቱ መሳካት ከፍተኛ አስተዋጽኦ ካደረጉት መካከልም አሜሪካ የሚገኘው ብሩክ ውቤ ከዱና ጓደኞቹ ተጠቃሽ ናቸው ተብሏል። በመድረኩ ከቀረቡት መካከል የፕሮፌሰር ብሩክ ላምጲሶን የልጅነት ትውስታ ለናጋራችሁ ወደድን። በእያላችሁበት ቆይታችሁን ከኛ ጋር እንድታደርጉ ባክብሮት እንጋብዛለን። ለሁሉ ነገር ከልብ እናመሰግናለን። እድሜና ጤና ይስጥልን ማለት ወዳለሁ። አሁን አንድ ትልቅ ሰው ልጠራ ነው። ፕሮፌሰር ብሩክ ላምጲሶን በጭብጨባ ተቀበሉልኝ። ሻሸመኔ ካፈራቻቸው እጅግ ጭንቅላት ካላቸው ከፍ ካለ ስም ካላቸው ሰዎች መካከል ፕሮፌሰር ብሩክ አንዱ ነው። ያው ሰላም እንድላችሁ ነው የጋበዘኝ። እንደምን አመሻችሁ? በጣም ኢሞሽናል ሆኛለሁ። መለስና እኔ ያደግነው ጎረቤት ሆነን በአጥር ብቻ ነው የምንለያየው። ሹልክ ብዬ የማናጋ አምባሻ በልቼ ምርጥ አምባሻ አለ። ያው በአምባሻ ኤ ፕላስ ናቸው ማርክ ቢለጠፍ ቀስ አድርገው ይሰጡኝና ይዤ እሄዳለሁ። ደግሞ ኢኳሊ እናቴን ሳዋራት መለስ ደግሞ እኛ ቤት እንደዛ ያደርጋል። እንደዛ ነው ያደግነው። ዛሬም አጠገብ ላጠገብ ሁለት ወንበር ላይ ቁጭ ብለን እግዚአብሔር በእነዚህ ዓመታት ሁሉ ጠብቆን
ፊታችሁ ስለቆምን ስላሳደጋችሁ የኮሚኒቲ ውጤት ነን እኛ። ወላጅ ብቻ አይደለም እኛ ያሳደገን፣ ህዝብ ነው ያሳደገን። ልጅ ሲያድግ ድሮን ያባቴ ሲያፍ ልጆች ካጠፉ የሰፈር የማን ማነበ ይገርፋል። የሰው ልጆች ማለት የገረፋቸው ልጆች ጓደኞቻም ይነግሩታል። ስታጠፉ ዝማይ ኳስ ስትጫወት የሆነ ነገር ስታደርግ የሆነ ከሆነ ማንም ይቆጣል። ለምን? ኃላፊነት አለበት። ወደነዛ አይነት ልብ እንደገና እንድንመለስ የሰፈሩ ልጅ ሁሉ የኛ ልጅ እንደሆነ እንድናስብ እግዚአብሔር ይርዳል። እኔ ለዚህ ደረጃ ስበቃ መለስ ሲኔሬ ነው እያየኋቸው ነው ያደግኩት። አሁን ስንስቅ ነበር እዚህ ጋር ግሩፕ ትንሽ ነገር ፎርም ካረግን ለምዶብን ነውና ይቅርታ አድርጉልን። ይሄ በጣም ስፔሻል ግሩፕ ነው። አብረን ነው ያደግነው። አንድ ግቢ ሃይ ስኩል አብረን ነው የተማርነው። ጋሽ ሙላቱ ቀደም እንዳለው ቲቸር ሙላቱ በየቦታው ሌሎች አላችሁ። እዚህ ጋር ማለ ሌላው ግሩፕ እና ብሩኩ ቤ ብዙ ሰው እንግዲህ ጠምዷል በየቦታው። ይሄ በጣም ተያይዞ ያደገ ግሩፕ ነው። እኛ ላይ በጣም ኢንቨስት ተደርጓል። ትልቅ ኃላፊነት ተጥሎብናል። ከድጃ እናቴ ናት ብል አላፍርም። ሺዝ ማይ ማም። እንደሄድኩ የቅድሟን ፎቶ ነው ለማየ ማሳየው። እሷ አባቶቿ እህቶቿ ምናምን ሁሉ አሳድገው ነው ሁሉ እዚህ ቤት ውስጥ ያለ በትንሽ በትልቁ ኢንቮልቭ። አንድ ጠጠሩ እኛ ላይ የጣለ ለመልካም ስነ ምግባር ባለውለታችን ነው እና እችን አጋጣሚ ተጠቅሜ እግዚአብሔር ያክብርልኝ ልበል። አሁን ደግሞ እኛ ኃላፊነት አለበት። ትልቅ የቤት ስራ አለ። እኛ ስናድግ የነበረው ፖፕሌሽን አሁን እጥፎ ነው በእኛው አይን። እግዚአብሔር ቢፈቅድ ደግሞ በእንደነት የባናስ ስንሆን ሲኒየር አሁን ያለው ራሱ ደብል ያደርግ። ሪሶርስ ይጠባል። ቻሌንጆች መልካቸውን ይቀይራሉ። ፈተና ይበዛል። ይሄ የሚመጥንና የሚያልፍ ትውልድ እንድንሸከም እንድናሻግር እንድናሳድግ የተቀበልነውን እኛም በኃላፊነት ልጆቻችን ላይ እንድናደርግ ጸሎታችሁን እንለምናችኋለን። በጣም ጸልዩ። ብዙ ትዝታዎች ፊቴ ይመጣሉ። ከመቼም ማረሳው ኮምፒቲቲቭ ተማሪዎች ነበር። በጣም እንፎካከራለን በሰላም በጤና ማለት ነው። ኤክስ ማግኘት አይጠበቅብንም። ነውር ነው እኛ ቤት ብዙ እንድንሰቅል ይጠበቃል። ብዙ ሪከርድ የሆኑ ሪዛልቶች አምጥተናል። የተለያዩ ውድድሮች ቅድም ኡስታዝም ሲያስታውሰኝ ነበር ሻሸመኔ ትዝ ይልሃል ኡስታዝ ሲኒማ ቤት አይደለ ልጆን ለሻሸ አንደኛ ነው ወጣ አይደል? ምክንያቱም ከነገር ካርሲ ነገር እስከ ሐዋሳ ያለ 5-6 ሃይ ስኩል ነው አሸንፈን ከ04 እስከ ቀበሌ 10 ነው ጊዮርጊስ ሰፈር ያደግኩት። ሌላው አስተማሪያችን ጋሻራ ያነበረ ቅድም አግኝቼዋለሁ። ወጣስ ማስተር ከሃይ ስኩል ወክ ያደረገ በጊዮርጊስ ቀስ ብሎ ሲሄድ ከመቼው ወጣችሁ ከመቼው ቀይራችሁ ጊዮርጊስ ሜዳ ላይ ትጫወታላችሁ ይላል። ወዲያው ዳንኤል ገብሩ ይመጣና ይሄ ሌላ ይያያል ነው በጣም እግር ኳስ እንጫወት ነበር። ብቻ ሁሉ ሰው ኢንቨስት አድርጎብናል። ላያችን ላይ አንድ ተጠርጥሏል። የዚህ ፕሮዳክት ነው የሁለት ወላጆች ውጤት ብቻ አይደለም የኮሚኒቲ ፕሮዳክቶች ነው። ሻሼ እንኳን ደስ አለሽ። መለይ ነው የምንለው እኛ ክቡር አምባሳደር በጣም እየተቸገርኩ ነው እንዴት ሪፎርማት እንደማረገው። መለይ ጋር ቀስ ብለን እንሄዳለን። 12ኛ ማትሪክስ ለሚዘጋጁ ለብርክታይት እንደመለስ መብራት ይፈቀድላችኋል አይደል? ሻንዲ እነሱ ጋር መብራት 24 ሰዓት እንዲያጠኑ ይፈቀዳል። እነሱ ዶርም ማለት ነው። እኛ 9ኛ 10ኛ ምናምን ነን። ከ4 ሰዓት በኋላ ማጥናት አይቻልም። ተቃውዛላችሁ ስለሚባል ማለት ነው። መብራቱ ዳሻቢያ ተፋፍቶ ፕሮክተሮች አሉ። በቃ እኛ ጠላቶቻችን እንዳናጠና በቃ ሁሉን ስዊች ኦፍ ያደርጉና የ12 ብቻ ነው የሚባለው የእነሱ ፎቅ ቢ ብሎክ። ስብለን ከእንትኑ እንወጣና እኛ ቢ ብሎክ ቢ 20 ነው የእኛ ዶርም የነመለ ቤዝመንት እና ቢ 20 ነው።
ስምለን ወርደን ባለ ቢሮ ባለ ዶርም ነው ምን ነው ይሳጣናል ክፍሉ 10ኛ ሆነን ሾልከን 12ኛ ክፍሎች ገብተን በእነሱ መብራት እናጣለን። ከዛ በኋላ ከያገሩ የመጡትን እንሳቀላቸዋል። ሁለት ሶስቴ በዚህ ምክንያት ወላጅ አንጥጫለሁ በጣም በማጥማት እና for your surprise ጋሻፔን ላስቲክ አገኘሁት ዲናችን ሐላፊ ቢሮ ወጣና ያወራን ቀርቦ ተጠጥቶ ጻፉሬ ማለት ጻጉር እንዳለን ብዙ ምስክሮች አሁን ችግር የለም እንደነበረ እና ያነሳን ይሄን ስናወራ ነበር ጋሻቤ ወላጅ ያኔ ጋሻ ቢሶሌ ተራውት እዚህ ለሃል ታለኛ አንዴ ወደ ተፋታት ፍጥን ተጋፋናል ሁላችንም እንደው አባታችን መጥቶ ሁለቱ ግን ኦቨር በማጥናት እና መለስ ዶርም ሄዶ በማጥናት ከተገደበው የጥናት ሰዓት ውጪ ኦቨር በማንበብ አምጥታና መጥቶ በደንብ ዲስከስ አርጎ እንደዛ አይነት ጥፋት ሁሉ ያጥፋ ሁሉ ይጥራኝ ብሎ ፈርሞ ሄደ አባቴ ማለት ነው። ይሄ ሚሞሪ ምንም አረሳው ኮምፓይል ያረኩ ነው እንዳረሳ ነኝ እንግዲህ ብዙ ቦታ ላይ አደረኩት ኩያራኔ ላይ ኢንቨስተር ቋል አድቬንቲስት ነኝ ላድቬንስ ሻሸመኔ ጎንደር ተመልሼ አሁን ቁራን በሳሳራ ዱራሜ ብዙ ከተማ አዋሳ ሁሉም እኛ ላይ ጣል ያረኩት ኢምፕሬሽናል የገነኩት ፔጅ አለ ገጻል ይሄን ሰብሰብ አድርገን ለሌላው እንዲተላለፍ ከአባቴ ጋር ከታናሹ እንደሚገብ ቆንጆ መጻፍ እየጻፍን ነው ፈርስት ድራፍት አሰራጭተን ብዙ ሰው ደስ ብሎታል ብዙ ጆርናሊስቶችም መስላሉ ኮሜንት ያረጉና ብዙ ሰው እንዲጠቀም ለአሁኑ ትውልድም እንዲሆን ይሄን ፕሮዲውስ አርገን አሳተመን እናሰራጫለን በተረፈ ቅድም ጋሽሙሌ እንዳመሰገነው ማሜን አህመድም በጣም ሌላው ጓደኛችን እና ብሩኩቤ ሌሎችም መሻውን ግዛ ግሩፕ አለኛ በተዳሪ ያኔ በችግሩ ጊዜም የተመሰረተ ግሩፕ ነበር ፋውንዴሽን ብዙ ኢንቮልቭ አድርገናል ሴቶች ቅድም ዝንጥ ብላችሁ በር ላይ ዩኒፎርም ለብሳችሁ የባህል ልብስ አጫጭሙላችሁ ለባህል የማሪ ግሩፕ ከኋላ ያለው ይሄ ሁሉ ለፍቶ አገናኝታችሁናል እንድንታያይ አርጋችኋል ከቴክሳስ ራሱ የመለስ ክላስሜት መጣለች ብርክታይት አንድ ሳምንት ዋለች በጣም ነው ደስ ያላቸው እና ኢክራም እና ሰላም ይሄ ሁሉ የምታዩት ግሩፕ እዚ አብረን ነው ታማሩ እና በእምነት በተባለ ማስተወከላ በራሷም ደግሞ አርጋ ሁሉም አሉ ደስ ይለናል አስተማሪዎቻችን ቀደም እንዳላችሁ የቤተ እምነት ሰዎች ይሄ ሁሉ ትውልድን በመቅረጽ ትንሽ ልጅን በማብቃት ተሳትፎ በጣም አለው በእንደዚህ ተባብረን እኛም ሲኒየሮቻችን እያየን ያደግነው ሌሎች በጣም ብዙ ሰዎች አሉ ቁጭ ስንል ሁሌ እንደዚሁ እንቀላለዳለን ከጠቅላይ ሚኒስትሩ ጀምሮ ሻሸመኔ ሲባል ባንዴ ነው ባንቴና ኮኔክት የምትደራረጉት ይላል ባንድ ጊዜ ከየትም ከየትም ወደ እና እናስቀናለን በዚሁ እንድንቀጥል ፍቅራችን ይጨምር በኢትዮጵያዊነት በጨዋነት ከፍ ባለ ስፒሪት በኃላፊነት ትውልድን በማፍራት እችን ክፉ ችግር ጊዜ በማሻገር ተያይዘን እንድንሄድ እግዚአብሔር ይርዳን ደግሞ ይረዳናል አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። የምንለቀቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።